ሊሆንም የማይገባው ድርጊት ተፈጽሟል። እምነታችን የደም ስራችን ነው ወገኖች። ሩሲያች በኢትዮጵያ ውስጥ አንድ ብትሆን እሷን አቃጥሎ በቃ አለቀች ይባል ችግር የለው። መስጊድ አንድ ቢሆንና እሷን አቃጥሎ ሚጠፋ ቢሆን ችግር የለው። እንደምታዩት ነገሩ አንድ ሲቃጠል አስር ይሰራል። ኪሳራ ስለሆነ አክሳሪ መንገድ ባንከተል ነው የሚሻል። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ህዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ለግፈኛ አትገዙ። ስለ ውድ አገራችሁ ስለ ቀናች ሃይማኖታችሁ ተከላከሉ። ነፃነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ህዝብ ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን። 1928 ዓ.ም ብፁዕ አቡነ ጴጥሮስ በአደባባይ በጥይት ተረሽነው መስዋዕት ከመሆናቸው በፊት ለተሰበሰበው ህዝብ የተናገሩት የመጨረሻው ሕያው ቃላቸው ነበር። ዛሬም ብዙ መከራ አለ፣ ስቃይ አለ። ዛሬም ደም እየፈሰሰ ነው። የብዙዎች ደም በከንቱ እየፈሰሰ ነው። ዛሬ ገዳማውያን እየተረሸኑ ነው። የአብነት ተማሪዎች እየተረሸኑ ነው። ዛሬ ሃይማኖትን የሚበርዝ፣ ሃይማኖትን የሚያጠፋ፣ ታሪክን የሚያበላሽ፣ ህዝብን የሚከፋፍል፣ እርስ በርስ የሚያጋድል በሽታ መጥቶብን መከራ ላይ ነው ያለ ነው። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና ዛሬም ቀጥሏል። የጠፉት በጎች ዛሬም አልተመለሱም። ኮንቪንስና ኮንፊውዙም እንደቀጠለ ነው። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ማምጣት አለብኝ። እነርሱም ድምፄን ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ። ይዛዩ ተሳክቷል። የቀረው ፈጥነን ደግሞ ወደ ትግራይ ሄደን የቀሩትን ማምጣት ነው። ይሆናል ብለን በእምነት ሁሉን ነገር እናደርጋለን። ጥርጥር ለገያዝም ወይም ለየማነ ብርሃን አልጠቀመውም። ጥርጥር ለቅዱስ ጴጥሮስም አልጠቀመውም። እና እኔም እድለኛ ነኝ እናንተን የመሳሰሉ አባቶች ያሉበት ሀገር ለማገልገል እድል ስላገኘ። ለካ ነነዌ ኢትዮጵያ ናት ያልነው እውነት ነው። በቃ እውነት ነው። በቃ ማዕቱ ተንሳፎ ቆመ። በቤተ ክርስቲያኒቱ መሽገው ቤተ ክርስቲያኒቱን ለማዳከምና ለማፍረስ የሚሰሩት አካላት ዛሬም ጊዜውን ጠብቀው አዲስ አጀንዳ ይዘን መጥተናል ብለዋል። በታላቁ አባት ብፁዕ አቡነ ጴጥሮስ ስም የኦሮሚያ ሲኖዶስን መንበረ ጴጥሮስ በሚል መስርተናል ብለው በትናንትናው ዕለት መግለጫ የሰጡት አምስት ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። ቤተ ክርስቲያን ይህ ዘገባ እስከተጠናከረበት ሰዓት ድረስም ከቅዱስ ሲኖዶስም ሆነ ከጠቅላይ ቤተ ክህነት መግለጫ ባሰጥም የቤተ ክርስቲያን አባቶች እነዚህን አካላት በፍትህ መንፈሳዊም በፍትህ ህጋዊም እንደሚጠይቁ አስታውቋል። ይሄ አገልግሎት ነው ወይስ ፖለቲካ ነው? ስለ መንግስትስ እነሱ ጠበቆች ናቸው? ውሳኔ በፍርድ ቤት ታግደው የትም እንዳይንቀሳቀሱ የትም እንዳይሄዱ ከቤተ ክርስቲያኒቱ እውቅና ውጪ ምንም አይነት አገልግሎት እንዳይሰጡ የተቀመጠ ፍርድ አለ። ያንንም ተላልፈው ነው ይሄን እያደረጉ ያሉት። ከዚህ በኋላ በፍርድም እንጠይቃቸዋለን። የቤተ ክርስቲያን ልብስ ነውና ይሄን ልብስም ደግሞ እንዲያወልቁ እናደርጋለን። ከሰሞኑን አማርኛ ማውራት የጀመረው ኦኤምኤንም ህገወጥ ግለሰቦቹን ጳጳሶቻችን ታሰሩ፣ ቤታቸው ፈረሰባቸው የሚሉ ዜናዎችን እያሰራጨ ይገኛል። የግለሰቦቹ አጀንዳ እንደታሰበው ባለመሄዱ እንደዚህ አይነት ድርጊቶች ምናልባት ያጡትን ህዝባዊ ድጋፍ ያስገኝልናል በሚል የብልጽግና ሰዎችም ግለሰቦቹን ወዳልታወቀ ቦታ እንደወሰዷቸው የተነገረ ነው። ቅዱስ ሲኖዶስ የዛሬ ዓመት በእነ አቡነ ሳዊሮስ የተመራውን ህገወጥ የኤጲስቆጶሳትን ሹመት ተከትሎ በይቅርታና ንስሐ ያልተመለሱ አባቶች ላይ ውግዘቱን አሳልፎ ህግና ስርዓቱ ማስፈጸም ያለበት መንግስትም ግለሰቦቹ ከድርጊታቸው እንዲቆጠቡና ህጉንም እንዲያስከብር ጠይቆ የነበረ ቢሆንም ግለሰቦቹ ግን ዛሬም በማናለብኝነት ለቤተ ክርስቲያኒቱ ፈተና ለመሆን እየተንቀሳቀሱ ይገኛሉ። አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ እደግመዋለሁ፣ የኦሮሚያ ዋና ከተማ ነው። ኦሮሚያ ቅዳሴን በአዲስ አበባ ቤተ ክርስቲያን ገብቶ ካልተቀደሰ ቤተ ክርስቲያን ምን ይሆናል? ይቀደሳል ነው። በዋና ከተማችን ምንም ፍርሃት የለም፣ ጭቅጭቅ የለም። እንድታውቁ እንፈልጋለን። በጉዳዩ ላይ ምላሽ የሰጡ የቤተ ክርስቲያኒቱ አባቶች ምን አሉ? ግለሰቦቹስ ምን ብለው ነበር? ከጀርባቸው የያዙት አጀንዳስ ምንድን ነው የሚለውንና ወራሪና ፋሽስቱን የጣሊያን ጦር ፊት ለፊት ታግለው ለሀገራቸውና እምነታቸው መስዋዕት የሆኑት ታላቁ አባት ብፁዕ አቡነ ጴጥሮስ በመጨረሻው ሰዓታቸው ያስተላለፉትን ሕያው መልእክት በመረጃችን እናስቃኛችኋለን። ዘላለም አንኖርም። ጨክኑ ክርስቲያኖች፣ ጽኑ በሃይማኖታችሁ። ሃይማኖታችሁን ጠብቁ፣ ክርስትናችሁን ጠብቁ፣
እስከ ፍጻሜው አብራችሁን ቆዩ። ቪዲዮውን ላይክ እና ሼር በማድረግ ለሁሉም ያድርሱ። ለቻናላችን አዲስ ከሆኑም Subscribe በማድረግ ቤተሰብ ይሁኑን እያልን ወደ መረጃው አለፍን። በመጀመሪያም ቤተክርስቲያን ላይ ዛሬም ጥቃት ተከፍቷል። ጥር 14 ቀን 2016 ዓ.ም ምረት በኦሮሚያ አዲስ ሲኖዶስ አቋቁመናል በሚል መግለጫ የሰጡት ክለሰቦች በቁጥጥር ስር መዋላቸው ተሰምቷል። ኦኤምኤንም ጳጳሶቻችን ታሰሩ፣ ቤታቸውን ፈረሰ ሲል ዘግቧል። ክለሰቦቹ የዛሬ ዓመት በአቡነ ሳዊሮስ በተፈጸመው ህገወጥ ኤጲስቆጶሳት ሹመት ላይ ከነበሩት 26 ክለሰቦች መካከል በይቅርታና ንስሐ ወደ ቤተክርስቲያን ያልተመለሱ አምስቱ ሲሆኑ ከዚህ በፊት የቤተክርስቲያኒቱን መንበር በጉልበት ሰብረው የገቡ የቤተክርስቲያኒቱንም የምህረትና የንስሐ ጥሪ አንቀበልም በማለታቸው በቅዱስ ሲኖዶስ የተወገዙ ስማቸው ሙዳቶነት የተቀየሩ ህጋዊ ያልሆኑ ግለሰቦች ናቸው። በመንፈስ ቅዱስ ከመመረው ቅዱስ ሲኖዶስ ይልቅ ለመንግስት በማደር መስቀል እንደያዘ ካድሬ ራሳቸውን አጥፍተው ቤተክርስቲያኒቱን ለመከፋፈል የሞከሩት ያሉት ግለሰቦች መጀመሪያ የብሔር ብሔረሰቦች ሲኖዶስ እናቋቁማለን ብለው የመጡ የነበረ ቢሆንም ብሔር ብሔረሰቦች ግን እንተፈ ብለው አልገዛ ስላሏቸው በአመቱም ብሔር ብሔረሰቦቹን ጨፍልቀው የኦሮሚያ ሲኖዶስ ብለው መጥተዋል። የነገሩ ጥንሳሽ የነበሩት አቡነ ሳዊሮስ በንስሐና በጠቅላይ ሚኒስትሩ አደራዳሪነት ወደ እናት ቤተክርስቲያናችን ተመለሰናል ብለው የነበረ ቢሆንም በራሳቸው ህገወጥ ኤጲስቆጶሳት ሹመት ላይ የተሾሙትና የቤተክርስቲያኒቱን የንስሐ ጥሪ አሻፈረኝ ያሉት ግለሰቦች ግን ዛሬም ቆባችንን አንጥልም፣ ጨርቃችንንም አናወልቅም በማለት አዲስ አጀንዳ ይዘው መጥተዋል። ይህንን ጉዳይ አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ እንዲህ ሲሉ ምላሽ ሰጥተዋል። ከዚህ በኋላ በፍርድም እንጠይቃቸዋለን። የቤተ ክርስቲያን ልብስ ነውና ይሄን ልብስም ደግሞ እንዲያወልቁ እናደርጋለን። ለምን? ህገ ወጦች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የመጡ ሐሰተኞች ነቢያት ናቸው እነዚህ። ሐሰተኞች ጳጳሳት ናቸው እነዚህ። ጳጳሳትም አይደሉም። ለምን? ጵጵስናቸው ተነስቶ አቶ ተብለዋል። አቡነ ጴጥሮስ መንበረ ጴጥሮስ ነው ያላችሁት። ጴጥሮስ ማን እንደሆነ ታውቁታላችሁ። እኔ ለእናንተ አልነግርም። ህገወጦቹ ግለሰቦች በሚጸየፉት አማርኛን በሰጡት መግለጫም ራሳቸውን ሰብሳቢ፣ ምክትልና ዋና ጻፊ አድርገው በመሾም መንበረ ጴጥሮስ የሚል የኦሮሚያ ሲኖዶስ መስርተናል ብለዋል። የጥምቀት በዓል ካለፈ በኋላ ይህ ነገር እንደሚፈጸም አስቀድሞ የተገመተ ሲሆን በዋነኝነትም አራት አጀንዳዎችን ለማስፈጸም እንደተዘጋጁና ከነዚህም መካከል በመግለጫቸው እንዳሉት ከነ ዳንኤል ክብረት ጀምሮ የመንግስት ሰዎች እንዳሉት ሲኖዶሱ አቡነ ሉቃስን ያውግዝ የሚሉ አጀንዳ ይገኝበታል። የአንድን አባት ንግግርን በማንሳት የአምስት ኪሎ ሲኖዶስ መሪያችን እንዲገደል አነሳስቷል በሚል ህዝቡን እንዴት ማነሳሳት እንዳለባቸውም ሲናገሩ ተደምጧል። በሌላ በኩል ከአቡነ ጴጥሮስ ጀምሮም የውጭ ሀገር ዜግነት ያላቸው ጳጳሳት ከሀገር እንዲወጡ ማድረግና እንዳይመለሱ ማድረግ፣ ሊቃነ ጳጳሳትን በተለይም በኦሮሚያ ክልል ወደ የሀገረ ስብከታቸው እንዳይንቀሳቀሱ ማድረግ፣ በኦሮሚያ የሚገኙ የትኛውን ቤተ ክርስቲያን ላይ ከመስቀል ውጭ የትኛውን ባንዲራ እንዳይሰቀልና አምስት ኪሎ እያሉ በሚጠሩት ሲኖዶስ አሁን በኦሮሚያ ለሚያስተዳድሩ ጳጳሳትም አብረን እንስራ የሚል ጥሪም አቅርበዋል። በኦሮሚያ የተመደቡ የሌሎች ብሔር ጳጳሳትም ወደ ኦሮሚያ እንዳይገቡም የሚል መመሪያም አስተላልፏል። ሆኖም አጀንዳውን ህዝቡ ጆሮ ዳባ በማለቱ እንደታሰበው እንዳልሄደም ተነግሯል። ቤተ ክርስቲያን በራሷ ቆብ፣ በራሷ መስቀል፣ በራሷ ስምና ማዕረግ የተጠሩ በአንድ ሀገር ውስጥ ሁለትና ሶስት አይነት መንበር ለማቋቋም የጥሩትን አካላት በፍርድም በአፈ መጣፍትም መብቷን ማስከበር እንዳለባት እየተነገረ ሲሆን ቤተ ክርስቲያንም እንቅስቃሴያቸውን በትኩረት እየተከታተለች እንደሆነ ተነግሯል። ይህ በእንዲህ እንዳለ ነገሩ ከባድ የሚሆነው መንግስት እጁን ካስገባበት ነውም ተብሏል። መንግስት በሀገሪቱ የእርስ በርስ ጦርነት፣ ረሃብና ድርቅ እንዲሁም አሁን ደግሞ ባህርን ተሻግሮም ከሶማሊያ ጋር ባለው ውጥረትም እየተፈተነ ባለበት ሰዓት ለዚህ ጉዳይ ጊዜ ሰጥቶ ቁጭ ብሎም የቤት ስራ ወስዶ የኢትዮጵያ ቤተ ክርስቲያንን ለበጠብጣሉ የሚል አቅምም ጉልበትም ያለው አይመስልም። ነገር ግን ሚዲያ እያመቻቸላቸው ነው። ጦርና ፖሊስ መድቦም እነዚህን አባቶች አምጥቼ ያስቀምጣሉ የሚል ከሆነ ግን ያን ጊዜ የፍጻሜ ጦርነት ይመጣል ሲሉም የቤተ ክርስቲያን ልጆች ተሰምተዋል። ክቡራን ተመልካቾች፣ በመጨረሻም የብፁዕ አቡነ ጴጥሮስን ገድልና የመጨረሻውን ሰዓታት እናስታውሳችሁ። ብፁዕ አቡነ ጴጥሮስ የሀገራቸው በጠላት መወረር፣ የህዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈርን በማውገዝና በመታገል የህይወት መስዋዕትነት የከፈሉ ታላቅ አባት ነበሩ። በ1928 ዓ.ም አረመኔው የጣሊያ ፋሺስት ባህርን አቋርጦ በግፍ ሀገራችንን በመውረር የቤተ ክርስቲያን ሊቃውንቶችን መጨፍጨፍ፣ ገዳማትና አድባራትን እንዲሁም ንዋያተ ቅድሳትን ማቃጠልና ማውደም በጀመረበት ሰዓት ይህ ግፍ በእውቀት ቁጥቁታ ባሳደገቻቸው ቅድስት ቤተ ክርስቲያን ላይ ሲፈጸም ያዩት አቡነ ጴጥሮስ ወራሪውን ኃይል በጸሎት ለመዋጋት በመወሰን ከኢትዮጵያኑ አርበኞች ጋር ታግለው እስከ ደም መስዋዕትነት ከፍሏል። በጠላት የግፍ ጥቃት ክፉኛ ያዘኑት ብፁዕነታቸው በየገዳማቱና ቤተ ክርስቲያናት ለምእመኖቻቸው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን በመስበክ ወራሪውን ፋሽስት ሁሉም እንዲጋደሉ ያሳስቡና ያተጉ ነበር። ይሁን እንጂ ጠላት በመላ ከተማ ባሰማራቸው በርካታ ባንዶች ምክንያት ብፁዕነታቸው እንዳሰቡት ሊንቀሳቀሱ አልቻሉም ነበር። በመጨረሻም እዚሁ ከተማ ተሰውሬ መኖር አልፈልግም፣ ወደ ጫካም ፊቴን አልመለስም በማለት ሐምሌ 22 ቀን 1928 ዓ.ም በወቅቱ የጣሊያን እንደራሴ ለነበሩት ራስ ኃይሉ እጃቸውን ሰጡ። ራስ ኃይሉም ወዲያውኑ ለግራዚያኒ አሳልፈው ሰጧቸው።
بزيون يتم بسوابنا بيتروس وده شروط كربو. لفرد ميت سيم ودانيو تشوست سيونو النزيم ميت علانو تشيتورش ما من تنبرو. يكرب باتشون جلم حزب كسك سؤال راسهم ما من سؤال ليروتشن من دام سؤال رجوال ميل نبر. دانيو من دالة. كهانا تمونا بيتكنت بالستانوچ لكبا باسوابنا كيرلوسم يتعلان من قستقاجينا تامنو آمين بلوسي كبلو ارسولا من عمسو لمن بچون آفنگا جونو سيلتا يكاچو ابونا بيتروسم يميكترون ملسو ابونا كيرلوس كبساوي ناچو سلي توبيان نا توبياويان يميكدا جونا غريلم انيگن توبياوينين هلا في النتمي اللبين يبيتا كريستيانا باتنين سلزي سلا غرينا سلا بيتا كريستياني اكورو كورالو كزي بكر لنان تچروتين ما كربونا غريلنين لفتاري بچاي من ناگرون ناگرالو أني لا مقدل ندو سنة شوك علىو سلزي بني لاي يفلقا جوتنا درقو كنتا كتاو چين آتن كوالو چلوتون ميموت فرد فرد باچو بس اونا تاچو ميموتا چون فرد كتن بابوهلا يفرد روبا چون دانيو چس الليو بمسكلا چو باركوا چو بفرد چلوت لاي اندالوم هزبو اللو سلر ساچو يا زنس حالة مسكلا چو نوتتو ايس الليو هزبونم باركو ابونا بيتروس يموتا چو ساعت مدرسوناوكو ساعتا چون كاكي ساعت چو تتو تملكتو ساعتم امسا كاسرا مستنبر بزيك زي هولوغن من المعينة فرات اي تايبا چوم نبر يموتا چوم فردانة بين برو تاليانا ويدانياغن ينكتكت نبر تالاك فراتم بفيتو لاي تاي نبر بمج ارشان باد دواباي بدي يترشنو سيگ دلون دايلة سبسبوزب يمي كتلون هياو ملك تاستل اللفو عرماوي يونو يفاشست منغست بيتا كريستيان لما قاتل هزبا كريستيان لما قدل عيمانو تل لما تفات تاريكاتشن لما بلاشت يمتانو انجي بقو لما سرات ونتنيا فرد لما استسلا المتا لزيه لقفن يات تقزو سلو الداغراتشو سلقنا چايمانو تاتشو تاكلاكلو نسانة تاتشو كاميركس موتاتشو سماتشو بيكدس تالاقوا غيالو كبر تاغن يالاتشو يتوبيا زب لزيه لطلاتن دايقزا او قجالو يتوبيا مريت طلاتن بتكبل يترق مجتون بفتاري با يسوس كريستوسم يتاقز تاجتون بلو بتجي تربدبو مسواتونوال